ሰላም ሰላም እንዴት ናችሁ ተማሪዎች? እስቲ በዛሬው ክፍለ ጊዜያችን ስለ ሞደርን አቶሚክ ቲዮሪ ነው። ሞደርን አቶሚክ ቲዮሪ እንግዲህ ይሄ ሞደርን አቶሚክ ቲዮሪ ከመጀመሩ በፊት የተለያዩ የግሪክ ፈላስፋዎች የእንግሊዝ ፈላስፋዎች ስለ አተም ብዙ ነገር አውርቷል። ዲሞክራተስ እና አርስቶትል መጀመሪያ ስለ አተም ያጠኑት የግሪክ ፈላስፋዎች ዲሞክራተስ ማተር ኢዝ ዲስክሪት ይላል። አርስቶትል ማተር ኢዝ ኮንቲኒየስ ይላል። ዲስክሪት ማለት አንድን ነገር ሰባብረን ወደ ትንሹ ክፍል ብንቀይር ወይም የሆነ ነገር መፍጨት ብንጀምር የመጨረሻ ማቆሚያ የሆነች ቦታ ላይ ሲደርስ ፈርዘር ወደ ስሞለስ ፓርቲክል መቀየር የማይችልበት ደረጃ ላይ ይደርሳል ይላል ዲሞክራተስ። አርስቶትል ኮንቲኒየስ ነው፣ ማተር ኢዝ ኮንቲኒየስ ይላል። ዲስክሪትነስን አይቀበልም ማለት ነው። ለምሳሌ ቾክ ብንፈጨው የሆነ ማብቂያ አይኖረውም ይላል አርስቶትል። ግን ዲሞክራተስ አለው ነው የሚለው። ከዚህ ተነስተው ዳልተን ከነዚህ የዲሞክራተስ እና ከአርስቶትል ሀሳብ ተነስተው ዳልተን በኤክስፐሪመንታል መንገድ ብዙ ነገሮችን አጠንቶ ወደ ስድስት የሚሆኑ ጽንሰ ሀሳቦችን አስቀምጠዋል። እነሱን አይተናል። አሁን ከዚያ በኋላ ከዳልተን በኋላ የተለያዩ የሳይንሳዊ ጥናቶች አዳዲስ ግኝቶችን ይዘው ብቅ ብለዋል። እስቲ እነዚህን እንያቸው። የተወሰኑት የዳልተንን አቶሚክ ቲዮሪ የሚደግፉ ናቸው፣ የተወሰኑት ደግሞ የሚቃረኑ ናቸው። እስቲ አንድ በአንድ እንያቸው። አንደኛው የሞደርን አቶሚክ ቲዮሪ ምንድን ነው የሚለው አን ኤለመንትስ ሜድ አፕ ኦፍ አተምስ፣ ኤለመንቶች ወይም ንጥረ ነገሮች የአተሞች ስብስብ ናቸው። አተም ማለት እንግዲህ ስሞለስት ፓርቲክል፣ የነገሮቹ ትንሹ ክፍል ነው አተም የሚባለው። ስለዚህ ኤለመንቶች የእነዚህ የአተሞች ስብስብ ናቸው ይላል። ይሄ ከዳልተን የመጀመሪያ ህግ ጋር ወይም የመጀመሪያ ጽንሰ ሀሳቡ ጋር ተመሳሳይ ነው። ሁለተኛው ሞደርን አቶሚክ ቲዮሪ የምለን አተምስ አር ቢልት ፍሮም ስሞል ፓርቲክልስ ኮልድ ፕሮቶንስ ኤሌክትሮንስ ኤንድ ኒውትሮንስ። ዳልተን ምንድን ነው ያለው? ማተርስ አር ኢንዲቪዚብል ወይም አተምስ አር ኢንዲቪዚብል ብሏል። ፈርዘር የመከፈል የማይችል ትንሽዩ ክፍል ነው፣ የነገሮቹ ትንሹ ክፍል አተም ነው ብሏል። በዘመናዊ ግን አሁን አተሙ ፈርዘር መከፈል ይችላል። ወደ ማን? ወደ ፕሮቶን፣ ኤሌክትሮን እና ኒውትሮን የሚባሉ ሶስቱ ክፍሎች አሉ ትላል። ስለዚህ ከዳልተን ቲዮሪ ወይም ሁለተኛው የዳልተን ቲዮሪን ይሄኛውን ያፋልሰዋል ማለት። ስለዚህ ማተርስ አር ኢንዲቪዚብል ብሏል ዳልተን። ሞደርን ማተርስ አር ዲቪዚብል ቢኮዝ አተም ካን ቢ ዲቪዚብል ቱ ፕሮቶንስ ኤሌክትሮንስ እንደ ኒውትሮንስ ብሏል። ስለዚህ ወደ እነዚህ አተሞቹ ሶስት ክፍሎች አሉ። ይሄ በአይናችን ማየት የማንችለው በአጉሊ መነጽር ወይም በማይክሮስኮፕ ማየት የምንችላቸው የአተሙ ክፍሎች ናቸው፣ ፕሮቶን፣ ኤሌክትሮን እና ኒውትሮን። እነዚህ ፕሮቶን፣ ኤሌክትሮን እና ኒውትሮን የሚባሉትን ስትራክቸር ኦፍ አተም ራሱን የቻለ ቶፒክ ነው። ከዚህ ትምህርት ቀጥለን የምናየው ስለ እነሱ ይሆናል ማለት ስለ ፕሮቶን፣ ስለ ኤሌክትሮን ለማለት ነው። አሁን ከዚህ የምትረዱት ምንድን ነው? አተሙ ዲቪዚብል መሆኑ የመጨረሻ ክፍል ነው ብለን ነው እስካሁን ያየ ነው። ከዲሞክራተስ ጀምረን እስከ ዳልተን ቲዮሪ አተሞቹ ፈርዘር ዲቪዚብል አይደሉም። ስለዚህ የመጨረሻ የነገሮቹ ትንሹ ክፍል አተም ነው ብለን ነበር። አሁን በዘመናዊው አተሙ ፈርዘር ወደ ፕሮቶን፣ ኤሌክትሮን እና ኒውትሮን ዲቪዚብል እንደሆነ ይነግረናል ማለት ነው። ስለዚህ አተሙ ስሞለስት ፓርቲክል ኦፍ ሰብስታንስ አይሆንም፣ የመጨረሻ ትንሹን ክፍል አተም ነው አንልም። እስካሁን የዲሞክራተስ ቲዮሪም የዳልተንም አተሙ ዲቪዚብል አይደለም፣ የመጨረሻ ስሞለስት ፓርቲክል ኦፍ ማተር ነው ብሎ ነበር። የመጨረሻ የነገሮቹ ትንሹ ክፍል አተም ነው ነበር ያለን። አሁን ግን በዘመናዊ የሳይንሱ የጥናቱ በጣም አድቫንስድ የሆነ ስመጣ አተሙ ሶስቱ ክፍሎች እንዳሉት ፕሮቶን፣ ኤሌክትሮን እና ኒውትሮን እንዳሉት ተረጋገጠ ማለት ነው። ከዚህ ተነስተን አተሙ ስሞለስ ፓርቲክል አይደለም፣ የነገሮች ትንሹ ክፍል አይደለም ብለን እንደመድማለን። የአተሙ ሶስቱ ክፍሎች አሁን አተም ዳልተን ምንድን ያለ ስፌሪካል ነው፣ ስፌር የሚመስል ሼፕ ነው ያለው ብለዋል። አተሞችን ስናይ እንደዛ እንደሆነው አይተናል። ስለዚህ ይሄ ስፌሪካል የሆነ አተም ስትራክቸር ሶስት ክፍሎች አለ። የውጫው አካሉን
ኤሌክትሮን እንላለን ኤሌክትሮን መሆኑን ምን ለየው ኔጌቲቭ ቻርጅ ነው እቺ ኔጌቲቭ ኤሌክትሮን ነው የምትገልጸው ፖዚቲቭ ሴንትራል ፓርቱ ውስጠኛው ሁለት ነገሮችን ይዛል ፕሮቶን እና ኒውትሮን ፕሮቶንን በፕላስ ሳይን ወይም በፕላስ ቻርጅ ነው ምን ለየው ኒውትሮንን ምንም ቻርጅ የለው ፕሮቶን ፖዚቲቭ ቻርጅ አለው ኤሌክትሮን ኔጌቲቭ ቻርጅ አለው ኒውትሮን ቻርጅ የለው ማለት አሁን እዚህ ጋር ይሄን ለማሳየት የፈለኩት የአተሙ ክፍሎቹ 3 ስለሆኑ አተሙ ኢንዲቪዚብል ነው ብለን ነበር አሁን ዲቪዚብል ሆኖ ለ3 እንደሚከፈሉ ለማሳየት ነው ግን ይሄ ራሱ ኤሌክትሮን ፕሮቶን እና ኒውትሮን ስለ ስትራክቸር ኦፍ አተም ራሱን የቻለ ትምህርት ስለሆነ ይሄኛውን ስለ ሞደርን አቶሚክ ቲዮሪ ከጨረስን በኋላ ቀጥለን የምናየው ትምህርት ነው የሚሆነው እስከዛ ግን እናንተ አሁን እዚህ ላይ ማወቅ ያለባችሁ አተሙ ስሞለስ ፓርቲክል እንዳይደለ እስካሁን ስሞለስ ፓርቲክል ነው ብለን እስከ ዳልተን ቲዮሪ አይተናል አሁን ዘመናዊ አቶሚክ ቲዮሪ ላይ ስንደርስ አተሙ ወደ ኤሌክትሮን ፕሮቶን እና ኒውትሮን እንደሚከፈል ሶስቱ ክፍሎች እንዳሉት ብቻ ነው መገንዘብ ያለባችሁ ሶስተኛው ሞደርን አቶሚክ ቲዮሪ ሁሉም አተሞች በአንድ ኤሌመንት ውስጥ ያሉ አተሞች ተመሳሳይ ፕሮቶን እና ኤሌክትሮን መጠን አለው ግን የኒውትሮን መጠን ሊለይ ይችላል ይላል አሁን አተሙ ሶስት ክፍሎች እንዳሉ አይተናል ኤሌክትሮን ፕሮቶን እና ኒውትሮን እዚ የአንድ ኤሌመንት አተም ኤሌክትሮን እና ፕሮቶን ተመሳሳይ ናቸው ኒውትሮን ይለያል አንዳንዴ ተመሳሳይ የሆነበት ኬዝ አለ ግን አብዛኛው ጊዜ ይለያል ለምንድነው አይሶቶፕ የሚባል ነገር ስላለ አሁንም አይሶቶፕ ራሱን የቻለ ቶፒክ ነው ቀጥለን ስለ ኤሌክትሮን ፕሮቶን ኒውትሮን ካየን በኋላ ከዛ በኋላ የምናየው ትምህርታችን ክፍል ነው አይሶቶፕ የሚባለው እንግዲህ ኬሚስትሪ እንደ ሌሎቹ ትምህርቶች ሁሉንም ኮንሰፕት ባንድ አንድ ላይ ማሳየት ከባድ ነው ኮንሰፕቱ በጣም ስለመሰፋ ስለዚህ አሁን እናንተ እዚህ ላይ መረዳት ያለባችሁ የአንድ ኤሌመንት አተም ተመሳሳይ ኤሌክትሮን እና ፕሮቶን እንዳለው ብቻ ነው እና ኒውትሮን እንደሚለይ ይሄ ምክንያቱ የሚለይበት ኤሌክትሮን እና ፕሮቶን ተመሳሳይ ሆነው ግን ኒውትሮን የሚለይበት ምክንያት አይሶቶፕ የሚባል ነገር ስላለ ነው አይሶቶፕ ምንድነው የሚለውን ራስን የቻለ ትምህርት ነው ከዚህ ቀጥለን ኤሌክትሮን እና ፕሮቶን ኒውትሮን ካየን በኋላ ቀጥለን የምናየው ይሄን ለማሳየት ያክል እንደ ሂንት እንዲሆን አይሶቶፕ ማለት አንድ ኤሌመንት ለምሳሌ ሃይድሮጂን አንድ ኤሌመንት ነው ይሄ ሃይድሮጂን ሶስት የተለያዩ አይሶቶፖች አለው አይሶቶፕ የሚባሉት አንድ ኤሌመንት ተመሳሳይ ኬሚካል ፕሮፐርቲ ይኖራል ተመሳሳይ ፕሮቶን ይኖራል ተመሳሳይ ኤሌክትሮን ይኖራል ግን ማስ ነምበር ስለሚለይ የኒውትሮን መጠንም እንዲለይ ያደርጋል የማስ ነምበር መለየቱ የኒውትሮን ነምበር ላይ የሚያመጣው ተጽዕኖ እንዴት እንደሆነ ስለ አይሶቶፕ ስናይ ትረዳላችሁ በጣም ቀላል ነው ከኤሌክትሮን እና ፕሮቶን ትምህርት ካየን በኋላ እሱን ቀጥለን አይሶቶፕ ስናይ በጣም ግልጽ ይሆናል ግን አሁን በዚህ ደረጃ እናንተ ማወቅ ያለባችሁ አንድ በተመሳሳይ ኤሌመንት ያሉት አተሞች ተመሳሳይ ፕሮቶን እና ኤሌክትሮን እንዳለው ብቻ ግን ኒውትሮን እንደሚለይ ብቻ ነው ማወቅ ያለባችሁ ሌላው አራተኛ የሞደርን አቶሚክ ቲዮሪ ሁለት ኤሌመንቶች ቢኖሩን ለምሳሌ ካርበን እና ኦክሲጅን ቢኖሩን የካርበን አተም እና የኦክሲጅን አተም ይለያያል ምክንያቱም ፕሮቶን ነምበራቸው ስለሚለያይ ስለዚህ ካርበን ውስጥ ያሉ አተሞች የተለያዩ ናቸው የኦክሲጅንም እንደዚሁ ስለዚህ ሁለት አተሞች ወይም የተለያዩ አተሞች ውስጥ ያሉ ወይም በተለያየ አተም ውስጥ ይቅርታ በተለያየ ኤሌመንት ውስጥ ያሉ አተሞች የተለያዩ ናቸው ምክንያቱም የፕሮቶን መጠናቸው ስለሚለያይ ለምሳሌ ሃይድሮጂን ፕሮቶን መጠኑ 1 ነው ካርበን ፕሮቶን መጠኑ 6 ነው ስለዚህ የፕሮቶን መጠናቸው ስለሚለያይ አተማቸው ይለያያል ስለዚህ የተለያየ ኬሚካል ፕሮፐርቲ ይኖራቸዋል ማለት ነው ሌላኛው የሞደርን አቶሚክ ቲዮሪ ኮምፓውንዶች ሲሰሩ ለምሳሌ ይሄ ውሃ ኮምፓውንድ ነው ኮምፓውንድ ምን እንደሆነ እናቃለን ውህድ ካርበን ዳይኦክሳይድ ነው ኮምፓውንድ ነው ኤሌመንቶች በስሞል ሆል ነምበር ሬሾ ነው ወይም ሆል ነምበር ሬሾ አላቸው ኮምፓውንድ ሲሰሩ ሆል ነምበር ሬሾ ምንድነው
ለምሳሌ ውሃን ለመስራት ሁለት ሃይድሮጂን ያስፈልጋል ወይም ሃይድሮጂን ቱ ኦክሲጅን ሬሽዮ 2 to 1 ይሆናል ማለት ነው። ካርቦን ዳይኦክሳይድ ለመስራት ካርቦን ቱ ኦክሲጅን ሬሽዮ ብናይ ካርቦን 1 ነው ኦክሲጅን 2 ነው ሬሽዮ 1 to 2 በዚህ ማንኛውም ኮምፓውንድ ማንኛውም ውህዶችን ብናይ በሆል ነምበር ሬሽዮ ነው ለምሳሌ የሆነ አማውንት ኦፍ አንድ ኤሌመንት ያስፈልጋል ያንደኛ የሌላኛው ኤሌመንት መጠን ኢኩል ሊሆን ይችላል ላይ ይችላል በሆል ነምበር ሬሽዮ ነው ኮምፓውንድ ሃው አተምስ ኦፍ ዲፍረንት ኤሌመንትስ ኮምባይን ኢን ስሞል ሆል ነምበር ሬሽዮ ቱ ፎርም ኮምፓውንድ አተሞቹ ሁሌ ኮምፓውንድ ሲሰሩ የኤሌመንቶች ኮምቢኔሽን ነው ብለናል ውህድ ስለዚህ የነዚህ ኤሌመንቶች ኮምቢኔሽን ውህደታቸው የራሱ የሆነ መጠን አለው ሬሽዮ አለው ማለት ነው አውሃ ለምሳሌ ሃይድሮጂን ቱ ኦክሲጅን ሬሽዮ 2 to 1 ነው ካርበን ዳይኦክሳይድ ሲንሰራ ካርበን ቱ ኦክሲጅን ሬሽዮ 1 to 2 ነው ሌሎችን ካርበን ሞኖክሳይድ ቢሆን ኖሮ 1 to 1 ይሆናል ኦክሲጅን ቱ ካርበን ቱ ኦክሲጅን መጠን ማለት ነው ስለዚህ ይሄ የዳልተንን ምስማማበት ወይም የዳልተንን ቀጥታ የተቀበሉበት ነው ማለት ነው ሞደርን አቶሚክ ቲዮሪ ላይ የመጨረሻው ዘመናዊ አቶሚክ ቲዮሪ ምንድነው የሚለው በማንኛውም ኬሚካል ሪአክሽን ጊዜ አተሞች አይፈጠሩም አይጠፉም ወይም አይለወጡም ነገር ግን ካንድ ፎርም ወደ ሌላ ይቀየራሉ ወይም ሪአሬንጅ ያደርጋሉ ይሄ ማለት ምንድነው በሌላ አነጋገር ሞደርን አቶሚክ ቲዮሪ ሎ ኦፍ ኮንሰርቬሽን ኦፍ ማስ ኢን ያከብራል ወይም በሎ ኦፍ ኮንሰርቬሽን ኦፍ ማስ ያምናል ማለት ነው ምን ማለት ነው ሎ ኦፍ ኮንሰርቬሽን ኦፍ ማስ total mass of the reactant is always equal to total mass of the product መጀመሪያ ሪአክሽን ለመስራት ተጠቅመው የሰብስታንስ ወይ ኤሌመንቶች መጠንና ሪአክሽን ሰርተን ያገኘነው ውጤት ወይ ፕሮዳክቱ ማስ ኢኩል መሆን አለበት ይላል ይሄንን ሞደርን አቶሚክ ቲዮሪን ያከብራል በዳልተንም ይሄ ህግ እንደተከበረ ሎው ኦፍ ኮንሰርቬሽን ኦፍ ማስን ያከብራል ማለት ነው ወይም ይሄንን በሎው ኮንሰርቬሽን ኦፍ ማስ ላይ በደንብ አይተናል ምን ማለት እንደሆነ ሪአክታንት ምንለው በግራ በኩል ያሉት እንደዚህ ናቸው የነዚህ የካርበን ኦክሲጅን መጠን ወይ የካርበን ኦክሲጅን መጠን መጀመሪያ ሪአክሽን ከመሰራተው በፊት ተመዝነው የሆነ ለምሳሌ 10 ኪሎ ግራም ቢሆን ያገኘው ነው ካርበን ዳይኦክሳይድ ተመዝኖ ያን ያክል ኢኩል መሆን አለበት ስለዚህ ይሄ ማለት መጀመሪያ ለሪአክሽን የተጠቀምነው ነገር አልጠፋም ወይም እዚህ ጋር ፕሮዳክታችን አዲስ ነገር ሳይሆን አተሞቹ ነው ኤሌመንቶቹ ቦታ ተቀያየሩ ወይም ወደ ሌላ ፎርም ተቀየሩ እንጂ አልጠፉም ሌላ አዲስ ነገር አልተፈጠረም ነው ይሄ ሎ ኦፍ ኮንሰርቬሽን ኦፍ ማስ እንላለን ዳልተን እንግዲህ የአተሞችን መኖር በኤክስፐሪመንታል ኦብዘርቬሽን ገልጿል የሱ መላምት ምንድነው ያደረገው የአተሞችን ስነ ፍጥረትና ጸባያቸው ነው ያንጸባረቀው ግን በአሁኑ ሰዓት በዚህ በዘመናዊ ቲዮሪ አተሙ የመንታል ሞዴል ወይ በአምሮአችን ስለን አተም በቃ ትንሽ የፓርቲክል ነች ብለን በአምሮአችን የምንስለው ነገር አይደለም ከቴክኖሎጂ ጋር አብሮ የአተም ኮንሰፕት አድጓል ማለት ነው ስለዚህ አተሞችን ማየት እንችላለን ማለት አሁን በአድቫንስድ ማይክሮስኮፕ በአግሉመንስር አተሞች ስፊሪካል እንደሆኑ ማየት እንችላለን እዚህ ጋር የምታዩት የፔንሲል ሊድ የካርበን አሁን ይሄ ፔንሲሉ ጫፉ ካርበን ነው የፔንሲል ጫፍ የእርሳስ ጫፍ ከካርበን ነው የሚሰራ ይሄ ካርበን ጫር ያደረገበት የሆነ አንድ ትንሽ ድሮፕ በማይክሮስኮፒ ብታይ ይሄንን ይመስላል ቢሊየንስ ኦፍ ካርበን አተሞችን ብቻ እናያለን ማለት ነው ይሄ እዚህ ጋር የምታዩት ስፊር የሚመስሉ የካርበን አተሞች ናቸው የከዚህ ከእርሳስ ጫፍ ማለት ነው እዚህ ጋር ጫር አድርገን ያቺን በማይክሮስኮፕ ብናይ ቢሊየንስ ኦፍ ካርበን ታይኒ ካርበን አተምስ እናያ እነዚህ አሁን ስፊሪካል እንደሆኑ ከዚህ የምንረዳ ምንድነው ሜንታል ሞዴል አይደለም ማለት ነው አተም አሁን ዝም ብለን ትንሽ የነገርች ብለን በአእምሯችን የምንስለው ሳይሆን በአይናችንም በማይክሮስኮፕ ማየት የምንችለው ነገር ሆኖ ከሳይንስ ጋር አብሮ አተም አድጓል ማለት ነው ስለዚህ ይሄ ትንሽ አተም የምታዩት ስሞል ፓርቲክልስ በውስጧ ኤሌክትሮን ፕሮቶን እና ኒውትሮን የሚባሉ ነገሮች አሉበት ስለዚህ ከዚህ ቀጥለን ስለ ስትራክቸር ኦፍ አተም የአተም አሁን ለሶስት እንደሚከፈል ስላየን
አተሙ ፈርሰ ወደ ኤሌክትሮን ፕሮቶን እና ኒውትሮን መከፈል ስለምችል ኤሌክትሮን ፕሮቶን እና ኒውትሮን ማንነትና እንዴት ፕሮቶን ወይም ኤሌክትሮን ኒውትሮን መለየት እንደምንችል እናያለን።